ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የቦዘና ሽሮ አሰራርን ነው። ለቦዘና ሽሮ አሰራር የሚያስፈልጉኝን ነገሮች አቅርቤያለሁ፣ አሳያችኋለሁ። በሶ ብላ፣ ጨው፣ በርበሬ፣ ቅቤ፣ ነጭ ሽንኩርት፣ ቃሪያ፣ ስጋ፣ ቲማቲም፣ ምጥን ሽሮ፣ ቀይ ሽንኩርት፣ ዘይት እነዚህ ናቸው። አሁን ስራችንን እንጀምራለን። ስራችንን ለመጀመር ወደ ምድጃ መሄድ ያስፈልጋል ማለት ነው እና ስራዬን ስጀምር እጄን ታጥቤያለሁኝ እና አሁን መታጠብ አያስፈልግም። ስራውን ብቻ መጀመር ነው ማለት ነው እና መጥበሻውን ጥጃለሁ። እሳቱን እለኩሳለሁ። መጥበሻው ግሏል። ሽንኩርት ጨምራለሁ። አሁን ሽንኩርቱን ስንጨምር ምን ያህል ሽሮ ሰራለሁ ብለን መጀመሪያ የሽሮውን ብዛት አይተን ነው። ካልሆነ ግን ሽንኩርቱ ሊበዛ ይችላል። መብዛት የለበትም በጣም እንዳይፈጥ ማለት ነው። እንደ ሌላው ወጥ አጋም እስከሚመስል ድረስ ይቁላላ የሚል ነገር የለም። እንደዛ ከሆነ ደግሞ የሽንኩርቱን ጣዕም ለሽሮው እናጣዋለንና በጣም ሽንኩርቱ መብሰል የለበትም እና ይሄንን አቁላላለሁ። ቀጥዬ የሚጨምረው እጨምራለሁ። ነጭ ሽንኩርት፣ በመቀጠል ደግሞ ዘይት፣ ይሄንን አቁላላለሁ። እንገናኛለን። አሁን ሽንኩርቱ ይበቃዋል። ቲማቲሙን እጨምራለሁ። ይበቃኛል። ትንሽ ቦዘና ሽሮ ስለምሰራ እጠብሰዋለሁ ቲማቲሙን አብሬ። አሁን ውሃው መጥቷል እና እዚህ ላይ አፈጫጩ ድቅቅ ያለ ነው። ምናልባት በቪዲዮ ስታዩት ሽንኩርቱ ትልልቅ ሊመስላችሁ ይችላል። ሽሮው ላይ መፍጠጥ ስለሌለበት መድቀቅ አለበት። እኔ ፈጭቸዋለሁ፣ አልከተፍኩትም እና በሌላ በቲማቲም ድልህ መስራት ይቻላል። ስለዚህ አሁን ይበቃዋል። ትንሽ ውሃ ጣል አደርጋለሁ። ዘይት አላበዛም አሁን ቅቤ ስለሚጨመርበት። በርበሬ ጨምራለሁ። ትንሽ ይበቃል። ምክንያቱም ሽሮው ምጥን ነው። ምጥን ማለት ያው በርበሬም ጭምር የተጨመረበት ነው። ግን ትንሽ ደመቅ ሲል ያምራል። ምናልባት ምጥን በርበሬ ከሌለና ነጭ ሽሮ ካላችሁ በበርበሬ መስራት ይቻላል። ምክንያቱም ከሌለ ያምራል እና ምንም አይደለም ምጥን ሽሮ ባይኖርም ማለት ነው። በበርበሬው ይስተካከላል እና ይችን አሁን አቁላላለሁ። እሺ፣ በሚቀጥለው ደግሞ የበሶ ብላ ቅመም ዱቄቱን ነው የምጨምረው። እርጥብ ካለ እሱ ነው የሚመረጠው። ሽሮው ሊወጣ ሲል ጣል ይደረጋል። አሁን የጨመርኩበት ምክንያት ምንድነው? በሶ ብላው በተቁላላ ቁጥር ጣዕሙ ስለሚበላሽ ነው እና እንዲህ አድርጌ ትንሽ ውሃ ጣል አደርጋለሁ። አብሬ አቁላለዋለሁ ትንሽ። ያልታመሰ ስለሆነ ነው በደንብ የምጠብሰው። አምሶም ሳይታመስም መጠቀም ትችላላችሁ። እሺ፣ የሚቀጥለው ሽሮ ነው የምጨምረው። አሁን እሳቱን መቀነስ አለብኝ።
አሁን እጨምራለሁ። ከቁሌቱ ጋር ለትንሽ ሰከንድ ሳማስለው ቆንጆ ጣዕም ይኖረዋል። ከበዛበት ግን ሽሮው የበሰለ ስለሆነ ሊቃጠልብን ይችላል እና ነስነሳችሁን መስራት ትችላላችሁ። እንዲያረግና አዋህጄ እንገናኛለን። ብዙ አልቆየሁም እንዳልኳችሁ እንዳይቃጠል ማለት ነው። ስለዚህ አሁን እሳቱንም እጨምራለሁ፣ ውሃም እጨምራለሁ። ትንሽ አማስለዋለሁኝ ይሄን ውሃ መጠጥ እስከሚያደርግልኝ ድረስ ማለት ነው። አሁን እከልሳለሁ። እሳቱን የማጥፋት ያህል አርጌ ነው የጠበስኩት። ይበቃዋል። እጨምራለሁ። ውሃውን ቀስቀስ እያልኩ ነው የምጨምረው፣ ምክንያቱም ውፍረትና ቅጥነቱን ለማወቅ የሚመቸኝ ውሃውን ቀስ ብዬ ስጨምር ነው። እና አሁን በደንብ አማስለዋለሁኝ እስከሚለቅ ድረስ። እሳቱን ትንሽ ጨመር አደርጋለሁ። እሺ አሁን እከልሳለሁ። አሁንም በትንሹን እንዳይቀጥል፣ ምክንያቱም ብዙ ውሃ አይፈልግም። መጀመሪያውኑ በደንብ ስለተጠበሰ ብዙ ሰዓት መቆየት የለበትም ማለት ነው ለመብሰል። እና አሁን አማስለዋለሁ አሁንም እስከሚዋሃድ ድረስ። እንዳይረጫጭ ነው ቀስ ብዬ ማማስለው። ጨው ጨምራለሁ። ከዛ ለማብሰያ ውሃ እጨምራለሁ። ይብሰል። ወደ ሌላ ስራ እንሄዳለን። እሺ ሽሮ እየበሰለ ነው። ሽሮ እስከሚበስል ድረስ ስጋውን ጠበስ ማድረግ ስላለብን እንጠብሳለን። እና ነጭ ሽንኩርት ጨምራለሁ። ሽሮው ሲፈጭ ብዙ ነጭ ሽንኩርት ካለው ቅድም ደግሞ የጨመርኩት ነጭ ሽንኩርት አለ። እሱን ግንዛቤ ውስጥ በማስገባት ነው ነጭ ሽንኩርት የምንጨምረው ማለት ነው፣ እንዳይበዛ። በመቀጠል ስጋው ይጨመራል። የስጋው ብዛት እንደ ምንሰራው የሽሮ መጠን ነው። ስጋው በጣም መብዛት የለበትም ሽሮ ላይ ማለት ነው። መጥበሻው በጣም ግሏል፣ መጋል አለበት። አሁን ዘይት ጨምራለሁ። ትንሽ ዘይት አላበዛም፣ ቅቤ ስለሚጨመር። አሁን ይበቃዋል፣ ብዙ አንቆይም። እሳቱን አጠፋና ስጋውን እጨምራለሁ። አብሮ እንዲበስል ትንሽ አቆየዋለሁ። እና በተፈጨ ስጋም መስራት ይቻላል። ይብሰል አሁን፣ ምክንያቱም የስጋውና የሽሮው ጣዕም መዋሃድ አለበት። አሁን በስሏል። ቅቤ እንጨምራለሁ። የቅቤ አጨማመር እንደ ፍላጎት ነው። አሁን በመቀጠል ቃሪያ
ቦዘና ሽሮው ተሰርቶ አልቋል። ጨርሻለሁ። የሚቀረው እንግዲህ ለገበታ ማቅረብና እሳቱን ማጥፋት ነው ማለት ነው። እና ተመልካቾቼ እንግዲህ የዛሬ ስራዬን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።